ድሬቲዩ ሚዲያ በህዳር 26 2011 ዓ.ም ተምረት በለተረቡ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ግብርን የማጭበርበር ዝንባሌ የገቢ አሰባሰቡን እንደጎዳው ተገለጸ። በንግድ ማህበረሰቡ የህግ መተላለፍና የማጭበርበር ዝንባሌ አገሪቱ ከግብር የምትሰበስበውን ገቢ እንዲያሽቆለቁል አድርጓል ተብሏል። የገቢዎችና ጉምሩክ ሚኒስቴር ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል ከመገናኛ ብዙሃን ባለሙያዎች ጋር ትላንት ተወያይቷል። የገቢዎችና ጉምሩክ ሚኒስትር ወይዘሮ አዳነች አቤቤ በዚህ ጊዜ እንደተናገሩት የአገሪቱ የግብር ገቢ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር ከሚጠበቀው ደረጃ በታች ነው። ለአብነትም የኢትዮጵያ ግብር ገቢ ከአጠቃላዩ አገራዊ ምርት ድርሻው 11 በመቶ ነው። ከአካባቢው አገራት የ16 በመቶ አማካይ ገቢ ጋር ሲነጻጸር ዝቅተኛ ነው ብለዋል። ለዚህም ደግሞ በንግዱ ማህበረሰብ የህግ ተገዥነት ባህል አለመዳበርና የማጭበርበር ዝንባሌ ከፍተኛ መሆኑን ነው በምክንያት ያስቀመጡት። ከፍተኛ መጠን ያላቸው ታክስ ከፋዮች ያለመመዝገብና ታክስ ከፋዮች ቢሆኑም በወቅቱ የታክስ ግዴታቸውን አለመወጣትም እንደ ችግር ጠቅሰዋል። በአንዳንድ የንግድ ማህበረሰቦች ሽያጭ ማሳነስና የተጭበረበሩ ደረሰኞችን በመጠቀም ወጪን በማጋነን ምክንያትም ገቢው ሊቀንስ ችሏል ብለዋል። የማህበረሰቡ ደረሰኝ የመቀበል ልምድ አነስተኛ መሆንና ደረሰኝ መጠየቅ መብት ስለመሆኑ በቂ ግንዛቤ ያለመኖር በንግድ ስርዓቱ ክፍተት እንዲጎል አድርጓል ነው ያሉት። ማህበረሰቡ ግብር ከፋዮችም የሚጠበቅባቸውን ግብር በወቅቱ እንዲከፍሉ ጫና አለመፍጠራቸውን ጠቅሰው ይህም የመገናኛ ብዙሃን ድክመት መሆኑን ገልጸዋል። እንደ እርሳቸው ገለጻ ሚዲያው ለግብር አሰባሰብ መጠናከር የበኩሉን አልተወጣም፣ የገቢ አሰባሰብን በተመለከተ በዘርፉ ተቋማት ሰፊ ሽፋን አልተሰጠውም። ሚኒስቴር መስሪያ ቤቱ መገናኛ ብዙሃንም በበቂ ሁኔታ እንዳልተጠቀመና ለዘርፉ ባለሙያዎችም በታክስ ዘርፍ ስልጠና አለመስጠቱ ክፍተቶች መሆናቸውን ተናግረዋል። እነዚህ ችግሮች ተጠራቅመው የግብር ገቢ አሰባሰቡ ዝቅተኛ እንዲሆን አድርጓል ነው ያሉት። ችግሮቹን ለማቃለል ከሚመለከተው አካል ጋር በመሆን አሰራሩን ለማስተካከል እየተሰራ መሆኑንም ሚኒስትሯ አረጋግጠዋል ሲል የዘገበው ኢዜአ ነው።